በሰላም ሚኒስቴርና በኢትዮጵያ ብሮድካስቲንግ የዘርፍ ማህበር መካከል የሰላም ሚዲያ ኔትወርክ ምስረታ የመግባቢያ ሰነድ ተፈረመ። የስምምነቱ ዋና ዓላማ የመገናኛ ብዙሃን የተዛባ መረጃን ለማህበረሰቡ ከማዳረስ በመቆጠብ በህዝቦች መካከል የሚፈጠር ቅራኔን ለማስቀረት እንዲረዳ ታስቦ ነው። አስናቀ ማርሸት ጉዳዩን እንዲህ ተከታትሎታል። የመገናኛ ብዙሃን በአንድ ሀገር የሰላም አየር እንዲተነፍስ የበኩላቸውን ድርሻ ከመወጣት አኳያ ትልቅ ኃላፊነት አለባቸው። በኢትዮጵያ አሁን ላይ የሚስተዋለው የጸጥታ ችግር ከጊዜ ወደ ጊዜ መልኩን እየቀየረ በተለያዩ አካባቢዎች እየተከሰተ ይገኛል። ይህንን የጸጥታ ችግር ከሚያስከትሉ ምክንያቶች መካከል የተዛባ መረጃ ወደ ህብረተሰቡ ዘልቆ መግባት አንደኛው ምክንያት ነው። ይህንና መሰል ችግሮችን ከመከላከል አኳያ የሰላም ሚኒስቴር ከመገናኛ ብዙሃን ጋር የሰላም ሚዲያ ኔትወርክ ስረታ መግባቢያ ስምምነት ተፈራርመዋል። በባለፉት ወራት በኢትዮጵያ የተስተዋለው የጸጥታ ችግር ዋነኛ መንስኤ ከሚባሉት ውስጥ የመረጃ ክፍተት አንዱ እንደሆነ በሰላም ሚኒስቴር የሰላምና የማህበራዊ ብሔራዊ መግባባት ዘርፍ ሚኒስተር ዴታ አልማዝ መኮንን ይገልጻሉ። ባለፉት ወራቶች በተለይም ከ2010 ጀምሮ ማለት ይቻላል በሀገራችን የተከሰቱ ሁኔታዎች በማባባስም አፈን ዲጂ የማድረግ የሐሰት ዘገባዎችም የጥላቻ ዘገባዎችና ወሬዎችንም ጭምር ይሄን ሀገር ወደ መበተን ጫፍ ያደረሱ እንደነበሩ ይታወቃል። ዋናው ሚዲያው ብቻ ሳይሆን የማህበራዊ ሚዲያዎችንም ጨምሮ ማለት ነው። የመገናኛ ብዙሃንም ነጻነታቸውን በማይጋፋ መልኩ ስለ ሰላም ዘገባዎች በመስራት ያለውን የመረጃ ክፍተት መድፈን እንደሚኖርባቸው ሚኒስተር ዴታው ተቆመዋል። ሰላም ጋዜጠኝነትን የሚዳብርበት በዚህ ውስጥ የነበሩ ግጭቶች መልክ እንዲይዙ የማድረግ ኃላፊነት እንዲኖረው አገር የማስበተን የማጨፋጨፍ ሳይሆን መልክ እንዲይዙ የማድረግ ከግጭት ወደ ሰላማዊ መንገድ የመውሰድ ሀቁን የመዘገብ ትክክለኛውን ነገር ለህዝብና ለመንግስት የመስጠት መንግስት ሲሳሳት እንዲታረም የሚደረግበት መንገድም ጭምር መልክ አለው። መልክ የሌለው አይነት ዘገባው የውሸት ዘገባዎች አንደኛው ክልል ካንደኛው ክልል ጋር አንደኛው ፓርቲ ካንደኛው ፓርቲ ጋር በጠቀላይ ህብረተሰቡን የሚያናቁሩ ነገሮች ከመስራት ለመታቀብነት ትክክለኛውን መረጃ ለህብረተሰቡ መስጠት እንዲቻል የሚያደርግ ነው። የተፈረመው የመግባቢያ ሰነድ የሚሰራጩ የሐሰት ዘገባዎችን እንዲታረሙ ከማድረግ አኳያ እንዲሁም የተፈጠሩ ችግሮች ቢኖሩም እንኳን ለህዝብና ለመንግስት በማድረስ እልባት እንዲያገኙ ይረዳል ተብሏል። የመግባቢያ ሰነዱ የሐሰተኛ መረጃን ከማስወገድ አኳያ ትልቅ አቅም እንደሚኖረው የመገናኛ ብዙሃን ኃላፊዎችም አስገንዝበዋል። ሐሰተኛ መረጃ በጣም ከፍተኛ የሆነ ጥልን የሚያሳድር ነገር ነው። እንግዲህ እንደሚታወቀው የተካሄደው በአሶሲኤሽን ኦፍ ኢትዮጵያን ብሮድካስተርስ ወይንም በኢትዮጵያ የብሮድካስተሮች ማህበር የግል ሚዲያዎችን ከ10 በላይ የሆኑ ሚዲያዎችን የያዘ የቴሌቪዥንና የሬዲዮዎችን የያዘ ነው። ሚዲያዎች ሰላምን መስበክ ሰላምን ማስተማር ብቻ ሳይሆን የማህበረሰብ አስተሳሰቦች ላይ መስራታቸው ግዴታ ነው። ሰላም ወይም ፖዚቲቭ የሆኑ አቲቲዩዶችን የማምጣት አስተሳሰቦች ላይ ለመስራት እንደምንገናኝ ተስፋ አደርጋለሁ። የመግባቢያ ስምምነቱ ዓላማ በሚዲያ ዘርፍ የተሰማሩ የግል የህዝብና የማህበረሰብ መገናኛ ብዙሃን ተቋማት እንዲሁም ጦማሪያን የኢትዮጵያን ሰላም ከማስጠበቅና ዘላቂ ሰላም ከማስረጽ አኳያ የሚያበረክቱትን አስተዋጽኦ ለማሳደግ ይረዳል።